መዝሙረ ዳዊት መዝሙር 7 አቤቱ አምላኬ በአንተ ታመንሁ፣ ከሚያሳድዱኝ ሁሉ አድነኝና አውጣኝ። ነፍሴን እንዳንበሳ ነጥቀው እንዳይሰብሯት፣ የሚያድነኝና የምታደገኝ ሳይኖር። አቤቱ አምላኬ እንዲህ ካደረግሁ አመፃን በእጄ ቢኖር፣ ክፉ ላደረጉብኝ ክፉ መልሼላቸው ብሆን፣ ጠላቶችን በከንቱ ገፍቼ ብሆን፣ ጠላት ነፍሴን ያሳዳት ያገኛትም፣ ሕይወቴን በምድር ላይ ይርገጣት፣ ክብሬንም በትቢያ ላይ ያዋርዳት። አቤቱ በመዓት ተነስ፣ በጠላቶችም ላይ በቁጣ ተነስባቸው። አቤቱ አምላኬ ባዘዝከው ትእዛዝ ንቃ። የአሕዛብ ጉባኤ ይከብሃል፣ በእነሱም ላይ ወደ ከፍታ ተመለስ። እግዚአብሔር በአሕዛብ ይፈርዳል። አቤቱ እንደ ጽድቅ ፍረድልኝ፣ እንደ የዋህነት የሚሆንልኝ። የኃጥአን ክፋት ይጥፉ፣ ጻድቁን ግን አቅና። እግዚአብሔር ልቦናንና ኩላሊትን ይመረምራል። እግዚአብሔር የጽድቅ ጋሻዬ ነው፣ ልበ ቅኖችን የሚያድናቸው። እግዚአብሔር እውነተኛ ዳኛ ነው፣ ኃይለኛም ታጋሽም ነው። ሁልጊዜም አይቆጣም፣ ባትመለሱ ግን ሰይፍን ይስላል። ቀስቱን ገተረ አዘጋጀም፣ የሞት መሳሪያንም አዘጋጀበት። ፍላጻዎቹን የሚቃጠሉ አደረገ። እነሆ በአመፃ ተጨነቀ፣ ጉዳትን ጸነሰ፣ ኃጢአትንም ወለደ። ጉድጓድን ቆፈረም፣ ባደረገው ጉድጓድ ይወድቃል፣ ጉዳቱን በራሱ ይመለሳል። አመፃውን በአናቱ ላይ ትወርዳለች። እግዚአብሔር እንደ ጽድቄ መጠን አመሰግነዋለሁ፣ ለልዑል እግዚአብሔርም ስም እዘምራለሁ።